ሰላሙ አለይኩም ወራህመቱላሂ ወበረካቱ የለቱን ዋና ዋና ዜናዎች ይዘንላችሁ ቀርበናል ከዜናዎቹ ጋር ነቢላ በድሩ ነኝ የትግል የመላ ጥቁር ህዝቦች ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ ጠቅላይ ሚኒስትሩ ሀገራዊ ጉዳይን አስመልክተው ባስተላለፉት መልእክት ጥቁር ህዝቦች የራሳችንን ታሪክ ባህል ማንነትና ክብር እንዳይኖረን ሆን ተብሎ የሚደረግ አንገት የማስደፋት ትግል ነው ብለዋል ኢትዮጵያን አንበርክከው ጥቁር ህዝብን ለማሳፈርና አዲሱን የቅኝ ግዛት ቀንበር ለመጫን የሚደረግ ሴራ ነው ይህ በኢትዮጵያ ላይ የተከፈተ ዘመቻ ኢትዮጵያን በማንበርከክ ጥቁር ህዝቦች የነጻነትና ያሸናፊነት አራያ እንዳያገኙ የተከፈተ ዘመቻ መሆኑን አስተውሰዋል ለጥቁር ህዝብ ክብርና ልዕልና ስትሉ በፓን አፍሪካ መንፈስ ሁላችሁም ጥቁር ህዝቦች ከኢትዮጵያ ጋር እንድትቆሙ ጥሪና አቀርብላችኋለን ሲሉም የገለጹት ጠቅላይ ሚኒስትሩ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ በግንባር ሆነው አመራር እየሰጡ መሆኑን የመንግስት ኮሙኒኬሽን አገልግሎት አስታወቀ። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በወቅታዊ ሀገራዊ ጉዳይ መግለጫ ሰጥተዋል። ዶክተር ለገሰ ጠቅላይ ሚኒስትር ዶክተር አብይ አህመድ ከትላንት ጀምሮ በግንባር አመራር እየሰጡ ነው ብለዋል። ሌሎች አመራሮች የህልውና ዘመቻውን በመቀላቀል ወደ ግንባር መዝመታቸውን አሳውቀዋል። መደበኛ ስራዎች እንዳይስተጓጎሉ በመክትል ጠቅላይ ሚኒስትር አቶ ደመቀ መኮንን እየተመራ መሆኑን ጠቅሰዋል። ጠቅላይ ሚኒስትሩ መዝመታቸውን ተከትሎ በርካቶችን ያነቃቃ በርካቶች እንዲከተሏቸው አድርጓል ነው ያሉት ዶክተር ለገሰ በሰጡት መግለጫ። አምባሳደር ፊልትመን በኢትዮጵያ ጉዳይ ላይ መግለጫ ሰጥተዋል። የአሜሪካ ፍላጎት ለ27 አመታት በስልጣን ላይ የነበረውን ህወሓት መራሽ ኢሃዲግን ወደ ስልጣን መመለስ አይደለም ብለዋል። ከትላንት በስቲያ ከአዲስ አበባ ወደ ሀገራቸው አሜሪካ የሄዱት በምስራቅ አፍሪካ የአሜሪካ ልዩ መልእክተኛ አምባሳደር ጄይሉ ፊልትመን ስለቆይታቸው ከመገናኛ ብዙሃን ጋር ለቀረበላቸው ጥያቄዎች ማብራሪያ ሰጥተዋል። አምባሳደሩ እንዳሉት ህወሓት ከ30 አመታት በፊት የወቅቱ የኢትዮጵያ መሪ መንግስቱ ኃይለማርያም አስተዳደር በትጥቅ ትግል ከስልጣን ያነሳበትን መንገድ አሁንም ለመድገም ማሰብ የለበትም ብለዋል። የህወሓት አመራሮች ያሁን ወቅት እንደሚረዱ ተስፋ አድርጋለሁ ይህ 1983 አይደለም ሁኔታዎችን እንዲረዱም ለህወሓት ነግረናቸዋል ያሉት አምባሳደር ፊልትመን ወደ አዲስ አበባ መግባት ከዚህ በፊት ከነበረው ይለያል ብለዋል። ጠቅላይ ሚኒስትር አብይ አህመድ ህወሓት በትግራይ ክልል የነበረውን ሀገር መከላከያ የሰሜን እዝን ማጥቃቱን የተናጠል ተኩስ አቁም ተደርጎ ሰራዊቱ ከትግራይ ክልል መውጣቱንና የፌደራል መንግስት በክልሉ ላሉ ተጎጂዎች እያደረገ ያለውን የሰብአዊ መብት ድጋፎችን አሜሪካ ውቅና እንድምትሰጥ እንደሚፈልጉም አምባሳደር ፊልትማን ከጠቅላይ ሚኒስትሩ ጋር በነበራቸው ውይይት ወቅት መስማታቸውን አክለዋል። ጠቅላይ ሚኒስትር አብይ ባለፈው ሰኔና መስከረም ወራት ላይ በተደረገ ምርጫ ተመርጧል ያሉት አምባሳደሩ የአሜሪካ ፍላጎት ለ27 አመታት በስልጣን ላይ የነበረውን ህወሓት መራሽ ኢሃዲግን ወደ ስልጣን መመለስ አይደለም ብለዋል። ጠላቶቻችን በደማቅ ያሸናፊነት ታሪካችን ብቻ ሳይሆን በብሩህ ተስፋችንም ጭምር ፊታቸው ጠቁሯል ሲል ኢዜማ አስታወቀ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በሀገራችን በውስጥና በውጪ ጠላቶች የተደቀነባትን አደጋ በጀግኖች ልጆቿ መራራ ትግልና መስዋዕትነት በድል እንደምትወጣ ሙሉ እምነት እንዳለው ገልጿል። ጠላቶቻችን በደማቅ ያሸናፊነታችን ታሪክ ብቻ ሳይሆን በብሩህ ተስፋችን ጭምር ፊታቸው ጠቁሯል ብሏል ኢዜማ። በዚህም ዛሬም እንዳራዊት እርስ በርስ ሊያናክሱን ሊያጠፋፉን ማንነታችንና ክብራችንን ሊያዋርዱ ጦርነት ከፍተውብናል ብሏል። በተለያዩ መጽሔቶች እኔን በተመለከተ የሚወጡ ጽሑፎች የተሳሳተ ነው ሲሉ ፕሬዝዳንት ሳህለወርቅ ዘውዴ ተናገሩ። ዘአፍሪካን ሪፖርተር በተባለ መጽሔት ላይ የሚወጡ ጽሑፎች የተሳሳቱ ናቸው ሲሉ ፕሬዝዳንት ሳህለወርቅ ዘውዴ ገልጸዋል። ፕሬዝዳንቷ እኔን የተመለከቱ ጽሑፎች በመጽሔቶቹ መውጣታቸውን ተመልክቻለሁ ያሉ ሲሆን ከጋዜጠኛው ጋር ተገናኝቼ አላውቅም ብለዋል። ዩኤስኤድ በኢትዮጵያ የሚያደርገውን እንቅስቃሴ አቁሞ ሊወጣ ነው የተባለው ዜና ሐሰት መሆኑን አሳወቀ። ድርጅቱ ይህንን ያሳወቀው ለቢቢሲ በሰጠው ቃል ነው። ዩኤስኤድ እየተካሄደ ባለው ጦርነት በሰሜኑ የአገሪቱ ክፍል ለሚገኙ ሰዎች የአስቸኳይ ጊዜ የሰብአዊ አቅርቦቶችን ማቅረብ መቀጠሉን አስታውቋል። የተቋሙ ቃል አቀባይ የአሜሪካ ዜግነት ያላቸው ሰራተኞቻችንን ከአገሪቱ ቢወጡም በሰብአዊ እርዳታ አቅርቦት ላይ ከሚሰሩ አጋር ድርጅቶች ጋር በቅርበት እየሰራን እንገኛለን ብለዋል። በሌላ በኩል የዓለም ምግብ ፕሮግራም በህወሓት ኃይሎች መዘረፉን ኮምቦልቻ ውስጥ ያለው የሰብአዊ እርዳታ ማከማቻ መጋዘኖቹም መዘረፋቸውን ገልጸዋል።
አሁን ደግሞ ወደ ውጪ መረጃዎቻችን እናልፋለን። ሶማሊያ አስቸኳይ ጊዜ አዋጅ አወጀች። ሀገሪቱ በከፍተኛ ድርቅ መጠቃቷን ተከትሎ ያስቸኳይ ጊዜ ነው ያወጀችው። እየተባባሰ በመጣው ወቅታዊ የድርቅ ሁኔታ ላይ የሀገሪቱን ካቢኔ ለአስቸኳይ ስብሰባ የጠሩት ጠቅላይ ሚኒስትር መሐመድ ሮብሌ አስቸኳይ ጊዜ አዋጅ አውጀዋል። ሀገራችን በድንገተኛ ሰብአዊ አደጋ ላይ ትገኛለች ያሉት ጠቅላይ ሚኒስትሩ ያጋጠመውን አስከፊ ድርቅ ሰለባዎች እንዲያግዙ ጥሪ አቀረቡ። ፕሬዝዳንታዊ ምርጫ ለማድረግ በዝግጅት ላይ ባለችው ጎረቤት ሀገር ሶማሊያ 2.3 ሚሊዮን ገደማ ሰዎች ለከፋ ድርቅ ተጋልጠዋል። በርካቶች ለችግር መዳረጋቸውን የተመድ ያስቸኳይ ጊዜ ድጋፍ ማስተባበሪያ አስታውቋል። በሱዳን የውጭ ጉዳይና የውሃ ሚኒስትሮችን ጨምሮ ሌሎች ባለስልጣናት መልቀቂያ አስገቡ። ሚኒስትሮቹ መልቀቂያ አስገቡት በሐምዶክና አልቡርሃን መካከል የተደረገውን የፖለቲካ ስምምነት ተከትሎ ነው። አብደላ ሐምዶክ ወደ ሽግግር መንግስት ጠቅላይ ሚኒስትርነት እንዲመለሱ ስምምነት ከተደረገ በኋላ 12 ሚኒስትሮች የሥራ መልቀቂያ መስገባታቸው ተሰምቷል። ሚኒስትሮቹ የሥራ መልቀቂያ አስገቡት የሱዳን ጦር መሪ አብዱል ፈታህ አልቡርሃንና አብደላ ሐምዶክ ከሰሞኑ የስልጣን ክፍፍልን ማዕከል ያደረገ የፖለቲካ ስምምነት ማድረጋቸውን ተከትሎ ነው። የዕለቱ ዋና ዋና ዜናዎች ይህን ይመስሉ ነበር። ከቀሪ የጄይሉ ቲቪ ፕሮግራሞች ጋር መልካም ቆይታ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።